በቅድሚያ አቶ ዳንኤል ቃለ መጠይቁ ፍቃደኛ ስለሆኑ ከልብ አመሰግናለሁ። በተመልካቾቼ ስም ራስዎን ለተመልካቾቻችን ቢያስተዋውቁ። ዳንኤል አበበ ባላለሁ። እዚህ ሀገር ላይ ኦልሞስት 9 አመት ኖሬያለሁ። አሁን የዲሞክራሲ ለውጥ በኢትዮጵያ ድጋፍ ሰጪ ድርጅት ኖርዌይ የዛ ድርጅት ሊቀመንበር ነኝ። የዛሬው ዝግጅት ምን ይመስላል? እንዴት አገኙት? የዛሬው ዝግጅት እጅግ ከተጠበቀው በላይ ነው። ከተጠበቀው በላይ የሚያደርገው ነገር ዋናው ምክንያት ሁለት ምክንያቶች አሉት። አንደኛው ይሄን ዝግጅት ሲታሰብ ከመጀመሪያው ጀምሮ ስናስበው ትልቅ ምክንያት ነበረን። በኖርዌይ አካባቢ የሚደረገው በስደተኞች ላይ የሚደረገው ተጽዕኖ አንድ ነገር ለመቀነስና የዲፕሎማሲ ስራ ለመስራት ታስቦ ፕሮፌሰር ብራውን ነጋ ካስመራ ድረስ እንዲመጡ የታሰበበት ጊዜ አሁን አልነበረም። ቀደም ሲል ነበርና ፕሮፌሰር ብራውን ስላልተመቻቸው ወደዚህ ወደ ጁን ተላልፈዋል። አንደኛው ምክንያታችን ያ ነበር። ሁለተኛው ምክንያታችን ደግሞ ይሄን ዝግጅት ለማዘጋጀት በተጓዳኝ አርበኞች ግንቦት 7ን ለመርዳት ነው። እና በዚህ ዝግጅት ላይ በሌላ መልኩ ደግሞ ወያኔዎች ያደረጉት ነገር ነበር። ዛሬ ይሄን አደረሽ ከተከላየ ነው ኦልሞስት ከ15 ቀን በፊት ነበር። ግን በዛሬው ቀን ወያኔዎች ይሄን አደረሽ በእነሱ በሚረዷቸው የኖርጃን ዜጋ ባላቸው ሰዎች አማካኝነት አደረሹን አርበኞች ግንቦት 7ና ዲሞክራሲያዊ ለውጥ ቴሮሪስት ነው በሚል አደረሹን ለማስቆም ሞክረው ነበር። ያ የሞከራቸው የሞከሩበት ነገር ባለመሳካቱ ይህንን ዝግጅት እጥፍ ድርብ ደስታ ይሰጠናል። እና የተለየ የሚያደርገው ለዲሞክራሲያዊ ለውጥም ሆነ ለአርበኞች ግንቦት 7 እነዚህ ትልልቅ ምክንያቶች ስላሉት ይህ ዝግጅት በራሱ የተለየ ትልቅና የጎላ ተስፋ ይዞ እንደሚመጣ እርግጠኛ ነኝ ብዬ አምናለሁ። የዲሞክራቲክ ለውጥ ድጋፍ ድርጅት በኖርዌይ ኢትዮጵያውያንን የበለጠ ለማደራጀት ምን እየሰራ ነው? እንደሚታወቀው ዲሞክራሲያዊ ለውጥ የተመሰረተው አሁን አይደለም። ዲሞክራሲያዊ ለውጥ ረጅም እድሜ ያለው ነው። ከቅርጅት በፊት ጀምሮ በኢትዮጵያ የዲሞክራሲ እንቅስቃሴ እንዲኖር ኢትዮጵያ ውስጥ ፍትህ ያጣውና ዲሞክራሲ ያጣው ህዝባችን የፍትህና የዲሞክራሲ ባለቤት እንዲሆን ትግሉን የጀመሩት ቀደም ሲል ነበር። ግን ወቅቱ ፈቅዶ በ1997 እንደ ኢትዮጵያ አቆጣጠር ኢትዮጵያ ውስጥ ምርጫ በነበረው ሁኔታ በኢትዮጵያ ያለውን ህብረተሰብ እንዲሁም በውጭ የሚኖረውን ህብረተሰብ ያነቃነቀ የምርጫ ጊዜ ስለነበረ በዛ ጉዳይ ላይ የቅንጅት ድጋፍ ሰጪ ድርጅት ተብሎ በአዲስ መልኩ በተጠናከረ መልኩ ቀጠለ። ወያኔ የምርጫ 97ን በኃይልና በጉልበት አፍኖ ምርጫው ከተቀለበሰ በኋላ ግን በያገሩ ያሉ የቅርጅት ድጋፍ ሰጪ ድርጅቶች ሲዳከሙ ኖሮ ያለው የቅርጅት ድጋፍ ሰጪ ድርጅት ግን የተነሳበት ዓላማ ዲሞክራሲያዊ ኢትዮጵያ እንድትገነባና ህዝቡ የፍትህና የዲሞክራሲ ባለቤት ፍትህ ያጣው ህብረተሰባችን ፍትህ እንዲያገኝ ነጻነት ያጣው ህብረተሰባችን የነጻነት ባለቤት እንዲሆን የሚዲያ ነጻነት እንዲኖር ሰላማዊ የስልጣን ሽግግር እንዲኖር በዛች ሀገር ላይ የሚመኝና ያንን ራይ ለማስፈጸም የሰነቀ ድርጅት ስለሆነ ያ ድርጅት ይዞት የተነሳውን ዓላማ ከግብ ለማድረስ ያ በየአገሩ ላይ ቅንጅት ያፈራረሰው ነገር ኖርዌይን ሊያፈርሰው አልቻለም። ስለዚህ የሽግግር ሂደቱ ከቅንጅት በኋላ ወደ ዲሞክራሲያዊ ለውጥ መጣ። ስለዚህ ዲሞክራሲያዊ ለውጥ አሁን ባለፉት ጊዜያቶች በርካታ ስራዎችን ሰርቷል። ብዙ አባላቶች አሉት። ግን የምንፈልገውን ያህል አባላቶች አፍርተናል ወይ አብላን አሁን ስናስበው ብዙ አባላቶች አፍርተናል። ግን ምን ያህሉ አባላቶቻችን ነው ለትግሉ አስተዋጽኦ ያደረጉ የሚለው ጥያቄ አሁንም ጥያቄ ውስጥ ያለ ነገር ነው። ግን በድርጅቶቻችን አባላቶች ላይ በጣም የኮራ እምነት አለን። በሚናደርገው ዝግጅት ላይ በማናቸውም ነገር ላይ ጊዜያቸውን፣ ገንዘባቸውን፣ ዕውቀታቸውን ሰጥተው ለዚህ ትግል የበኩላቸውን አስተዋጽኦ ያደርጋሉ። ስለዚህ ዲሞክራሲያዊ ለውጥ በቀጣይ ሊሰራቸው ካቀደና ወደፊትም ይሰራቸዋል ተብሎ የሚታሰበው አባላትን የማንቃት ስራ ነው። አባላቶች አሉ። አባላቶቻችን ግን ፖለቲካ አስተሳሰባቸው እነዚህ አምስቱ የዲሞክራሲያዊ መሰረቶች የሚባሉት ነጻ ፍርድ ቤት፣ ነጻ መከላከያ፣ ነጻ ፖሊስ፣ ነጻ ፍትህና ነጻ ሚዲያ የሚባሉት አካሎች በአስተማማኝ መሰረት ላይ እንዲጣሉ የማድረግ የነዛ መጣላቸው ያ መሰረት መያዙ ለኢትዮጵያ የዲሞክራሲያዊ ሽግግር የመንግስት የስልጣን ትራንዚሽን በሰላማዊ መንገድ እንዲሆን አስተዋጽኦ ያደርጋል።
ስለዚህ አባላቶቻችን ይህ እነዚህ ዲሞክራሲያዊ ምሰሶ ናቸው የሚባሉት በአስተማማኝ መሰረት ላይ የሚጣሉበትን እና ዲሞክራሲያዊ ስርዓትና ሽግግር እንዲኖር በዛች ሀገር ላይ ያንን የማንቃት ስራ በቀጣዩ ባለን በሬዲዮም እንደገና በተለያዩ ነገሮች ላይ በአባላቶቻችን ላይ ከፍተኛ ሆነ የአቋምና የአስተሳሰብ ለውጥ እንዲመጣ እንፈልጋለን። ያንን ለማድረግ ግን ድርጅታችን ዲሞክራሲያዊ ለውጥ ራሱን አዘጋጅቷል። ወደፊት በሰፊው በዚህ ጉዳይ ላይ ይሰራበታል። ድርጅታችሁ ስደተኞችን ከማገዝ አንጻርስ ምን ሰርቷል? ቅድም እንዳልኩት ነው ዲሞክራሲያዊ ለውጥ ስሙን ከማግኘቱ በፊት በቅንጅት ግን ጊዜ ለስደተኞች ትልቅ ትግል የሚያደርግ ድርጅት ነው ዲሞክራሲያዊ ለውጥ። በተለይ አሁን ባለንበት ሁኔታ በዚህ በመኖርበት ኖርዌይ ከስደተኛ ጋር ተያይዞ የኖርዌይ መንግስት ያወጣቸው አዳዲስ ህጎች አሉ። ያንንም በሚመለከት ለዚህ ጉዳይ ላይ ራሱን የቻለ የተለየ የአባላቶቻችን ላይ የሚደርሰውን የስነ ልቦናም ሆነ ከዚህ ከመኖሪያ ፍቃድ እጦት አኳያ የሚደርሰውን ችግር በተለየ መልኩ እንዲመለከቱትና የአባላቶቻችን በችግር ውስጥ ወደ ሀገራቸው ቢመለሱ ችግር ውስጥ እንደሚወድቁ ምክንያቱም ባለፉት ጊዜያቶች እንደምን አስተውሰው ትልቅ የፈንድሬዚንግ ዝግጅቶች ለአርበኞች ግንቦት 7 ከዛ በፊትም ደግሞ ለግንቦት 7 በነበረበት ጊዜ ለህዝባዊ ኃይሉም ሲመሰረት ተደርጓል። ያ ማለት በወያኔ አይን ውስጥ ያሉ ነው። ድርጅታችን አባላቶች በወያኔ አይን ውስጥ የገቡ ስለሆነ እነዚህ አባላቶቻችን ወደ ኢትዮጵያ ቢመለሱ አደጋ እንደሚደርስባቸው ስለምናውቅ የተለየ እገዛ ሊደረግላቸው ይገባል የሚል አቋም አለ። በዛም በርካታ ስራዎችን ሰርተናል። ከሁሉም ስራችን የበለጠ ግን ውጤታማ ነው ብለን እናስበው በትናንትናው ዕለት የተደረገ ከፕሮፌሰር ብርሃኑ ጋር የተደረገ ከላንዲንፎ ከዩዲአይ እና ከኔምዳ ጋር የተደረገ የዲፕሎማሲ ስራ ነበር። ያ ለስደተኞቻችን ሪሊፍ ይሰጣል የሚል እምነት አለኝ በእኔ እምነት። ምክንያቱም ሪሊ የትግሉ ደረጃና ወያኔ ምን ያህል በውጭም በውስጥም እንደገና ደግሞ በትጥቅ ትግል ውስጥ ባሉ ሰዎች ላይ እያደረሰ ያለው ተጽዕኖ እኩል ሶስቱም በኩል አይነ ነው የሚታዩት። በውጭ ያሉ አባላቶቻችን የድርጅታችን አባላቶች ማለት ነው እነሱ በዚህ ትግል ውስጥ በዚህ ሂደት ውስጥ ፓርቲሲፔት እያደረጉ የሂደቱ አካል እየሆኑ የቀጠሉ ስለሆነ በዚህ ሂደት ውስጥ እየተሳተፉ ያሉ ሰዎች አደጋ ውስጥ ናቸው። ስለዚህ እነዚህ አባላቶቻችን የመኖሪያ ፍቃድ ወይም ደግሞ የጥገኝነት ጥያቄያቸው ተቀባይነት ሊያገኝ ይገባል የሚል መልእክት ያዘለ የዲፕሎማሲ ስራ ነው እና በዚህ በተገኘው ሙጥኝ በጣም ረክተናል እና ወደፊትም ከስደተኛ ማህበሩና ከሌሎች ከኖርጃን ወንደን አንቲራሽስት ከመሳሰሉት እንደገና ከነ ኖአስ አካባቢ ካሉ ድርጅቶች ጋር በቀጣይነት ከዚህ ከስደተኛው ጋር በተያያዘ በርካታ ስራዎችን እንሰራለን ብለን እናስባለን። ያም ደግሞ የተሳካ ይሆናል የሚል ግምት አለኝ። ቢያንስ ኖርጃኖች ራሳቸው አይናቸውን እንዲገልጡ የሚያደርግ ቢያንስ መልእክቶች እንዲያገኙ ወይንም አድሬስ እንዲደረግ አድርገናል ብዬ አስባለሁ። በተረፈ ለተመልካቾቻችን ለኢትዮጵያ ህዝብና እንዲሁም ለአርበኞች ግንቦት 7 አባላት የሚያስተላልፉት መልእክት ካለ? እኔ ለኢትዮጵያ ህዝብ የማሳስበው አንድ መልእክት አለ። ነጻነት በብላሽ አይገኝም። ነጻነት ውድ ህይወትን ይጠይቃል። ያለ ነጻነት መኖር ደግሞ በባርነት ውስጥ ወይ በጨለማ ውስጥ የመኖር ያለው የሰው ልጅ ነጻነቱን ሸጦ በባርነት ውስጥ መኖርን ከመረጠ ለልጆቻችን ምንድነው እናስረከበው? እንደ ሰውነትስ ቀና ብለን ለመሄድ የሚያስችልን ምንድነው? ምን አይነት ሞራልስ ነው ያለን የሚለው መሰረታዊ ጥያቄ ነው ለኔ። እንደ አንድ ኢትዮጵያዊ ሆኜ ደግሞ ሳስበው ኢትዮጵያ ውስጥ ዛሬ በአብዛኛው የህዝቡን ስንመለከተው 100 ሚሊዮን ነው ያለው። አብዛኛው ከ50% በላይ በወጣትነት እድሜና በጉልምስና ውስጥ ያለ ነው። ያ ወጣት ትልቅ ራዕይ ያለው በኢትዮጵያ ውስጥ ሲኖር ኢትዮጵያ የሁሉም ሀገር እንድትሆን
በዛች ሀገር ላይ የዜጎች ሰብአዊና ዲሞክራሲያዊ መብት የተጠበቀባት ሀገር እንዲሆን ዛሬ በ21ኛው ክፍለ ዘመን የምንኖር እና የዚህ የ21ኛው ክፍል አካል እስከሆነን ድረስ ሰላማዊ የሆነ የስልጣን ሽግግር እንዲኖር እና ይሁን እንዲሆን የበኩላችንን አስተዋጽኦ ማድረግ አለብን። ከምናደርገው አስተዋጽኦ ውስጥ ትግሉን መደገፍ ነው። የተጀመረው ትግል የስልጣን ጥያቄ አይደለም። የተጀመረው ትግል የዲሞክራሲ የሰብአዊ መብት ጥሰቶች እንዲቆሙ ለማድረግ የሚያስችል ትግል ነው። ይህንን ትግል ደግሞ እያንዳንዱ ኢትዮጵያዊ ሊደግፈው ይገባል። ይህንን ትግል በባለቤትነት ባለን አቅም ልንረዳው ይገባል። ምክንያቱም ነጻነታችንን ከለጥለት እያጣን ኢቭን ኢትዮጵያ የምትባል ሀገር በቀጣይነት መኖሯ ራሱ አስተማማኝ ደረጃ ላይ አይደለም ያለው። ስለዚህ ወያኔ በዚህ ሁኔታ ላይ እድሜውን አርዝሞ ከተቀመጠ ይቺ ሀገር እንደ ሀገር ለመቀጠል የማይችልበት ሁኔታ ላይ ይመጣል። ስለዚህ እያንዳንዱ ኢትዮጵያዊ እንደ ሀገር ሀገሪቷን የመጠበቅ ኃላፊነትም ግዴታም አለበት። እንደ ዜጋ ደግሞ ለሰብአዊና ዲሞክራሲያዊ መብቶች መከበር የበኩሉን አስተዋጽኦ ሊያደርግ ይገባል። ቅድም እንደተናገርኩት አምስቱን የዲሞክራሲያዊ መሰረቶች ለመጣል ደግሞ ዛሬ በባርነት ቀንበር ውስጥ የከተተንን ዘረኛውን የውያኔ አገዛዝ ማስወገድ ስንችል ብቻ ነው። ይህንን ለማስወገድ ደግሞ ትግሉ ተጀምሯል። ስለዚህ የኢትዮጵያ ሕዝብ የዚህ ትግል አካል እንዲሆኑ ትግሉ የሁላችንም ስለሆነ ባለን አቅም በጉልበት በእውቀት የዚህ ትግል አካል ሆነን ትልቅ ስራ መስራት ይጠበቅብናል ብዬ አምናለሁ። ስለዚህ የነጻነት ጊዜያችንና የድላችን ጊዜም ሩቅ አይሆንም። ይሄ ግን እሁን እንዲሆን በኦሮሚያ ተጀመረው በአማራ ክልል ያለው በጋምቤላ በተለያየ ሀገራችን ክፍል ውስጥ ያለው በወገኖቻችን ላይ የሚደርሰው ጥቃት ግድያ እስራት በሙሉ እኔን በኔ ላይ እንደደረሰ እየተሰማ የኦሮሚያ የጋምቤላው የአማራው በመላው ሀገሪቷ ውስጥ ያለው ዜጋ ላይ የሚደርሰው ቁስል ቁስል ሆኖ የዛ ትግል ወይንም ይሄን ለውጥ ለማምጣት የሚደረገው ትግል መደገፍ መቻል አለበት የሚል እምነት አለኝ። እሺ፣ አቶ ዳንኤል የዲሞክራሲ ለውጥ ድጋፍ ድርጅት በኖርዌይ ስለሰጡን አስተያየትና ስለነበረን ጊዜ በጣም አመሰግናለሁ። አመሰግናለሁ እኔም ለተሰጠኝ እድል ከልብ አመሰግናለሁ። ሚዲያችሁንም በተወሰነ ጊዜ አይዋለሁ። ሬሊ ጥሩ ፕሮግራም ታዘጋጃላችሁ፣ በርቱ። ምክንያቱም የዲሞክራሲ አንዱ መገለጫው ነጻ ሚዲያዎች ናቸው። ስለዚህ ይሄ እናንተ የምትሰጡት ሰርቪስ ቀላል ሰርቪስ አይደለም። ስለዚህ በርቱ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።